So most oxides are classified as metallic oxides and non-metallic oxides. Metallic oxides are a binary compound containing only metal and oxygen. That means when metal reacts with oxygen, which gives us metallic oxide. And non-metallic oxides are binary compounds containing only non-metals and oxygen. That means when non-metals react with oxygen, which gives us non-metallic oxide. And oxide can be classified as acidic and basic oxide depending on their property or behavior. ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የስምንተኛ ክፍል ጀነራል ሳይንስ ዩኒት 3 ክላሲፊኬሽን ኦፍ ኮምፓውንድስ የሚለው ቶፒካችን ነው። በዚህ ቪዲዮ የዚህ የመጀመሪያ ክፍል ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ዩኒቱ ወደ አራት ሜን ኮንተንቶች አሉን። የመጀመሪያው ኢንትሮዳክሽን ፓርት ነው። ሁለተኛ ኦርጋኒክ ኮምፓውንድስ ይለናል። ሶስተኛ ኢንኦርጋኒክ ኮምፓውንድ and finally the fourth main topic is ኒውትራላይዜሽን ሪአክሽን ኤንድ ሳልተስ የሚል ቶፒክ ይኖረናል ማለት ነው። ስለዚህ በዚህ ቪዲዮ የመጀመሪያውን ክፍል ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው ድረስ ይህን ቪዲዮ እንድትከታተሉት አክብሮታዊ ግብዣዬ ነው። እናንተም ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡላችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። እስከ መጨረሻ ድረስ በድጋሚ አብራችሁ ቆዩ። መልካም ቆይታ። ሰው እንግዲህ እዚህ ጋር የተጠቀሱ ነገሮች አሉ። ለርኒንግ አውትካም ወይም ኦብጀክቲቭ ኦፍ ዘ ዩኒት ነው ወይም ክላሲፊኬሽን ኦፍ ኮምፓውንድስ የሚለው ኦብጀክቲቭ ምንድነው ወይም አላማው ምንድነው? at the end of this section ወይም at the end of this unit ተማሪዎች ምን ማወቅ አለባቸው የሚል ነገር ነው እዚህ ላይ የተጠቀሰው ማለት ነው። So the first topic is introduction part for this unit. During the latter part of the 8th century and the early part of the 9th century, chemists began to categorize compounds into two types, that is organic and inorganic. By the way, እዚህ ጋር አንድ ነገር መረዳት ያለብን ጀነራል ሳይንስ እንግዲህ ሶስቱን ዘርፎች ነው ያዘው። ባዮሎጂን ይዟል፣ ኬሚስትሪን ይዟል፣ ፊዚክስን ይዟል። ስለዚህ ከዚህ ቀደም ፊዚክስ ፓርት ስናይ ነበረ። አሁን ደግሞ የምናየው ኬሚስትሪ ፓርት ነው። ኦኬ ኬሚስትሪ ፓርቱን ነው የምናየው። ስለዚህ በ18ኛው እና በ19ኛው መቶ ክፍለ ዘመን የተለያዩ ኬሚስቶች ማለት እንግዲህ ስለ ኬሚስትሪ የሚያጠና ሳይንስ ክፍል ነው ኮምፓውንዶችን በሁለት ካታጎራይዝ ማድረግ ችለው ነበር ማለት ነው። በሁለት ከፍለዋቸው ነበረ። those are the organic and inorganic compound. organic and inorganic ተብለው በሁለት ይከፈላሉ ማለት ነው። compounds obtaining from living organism were called organic compound and compounds contained from a mineral constitute of the earth were called inorganic compounds. Look, እንግዲህ በ18ኛው እና በ19ኛው መቶ ክፍለ ዘመን ኬሚስቶች ኮምፓውንድን ኦርጋኒክ እና ኢንኦርጋኒክ ብለው በሁለት ተከፈሉ። በኋላ ኦርጋኒክ ኮምፓውንድ ማለት ሊቪንግ ኦርጋኒዝም የያዘ ወይም ከሊቪንግ ኦርጋኒዝም የሚገኝ ነው ብለው ነው ክላሲፋይ ያደረጉት። ኢንኦርጋኒክ ሲሆን ደግሞ ሚነራሎችን የያዘ most of the time ከመሬት ላይ የምናገኘው ለምሳሌ ሚነራሎች የሚገኙ መሬት ስንቆፍር ምናምን ከአፈር ጋር ነው የምናገኛቸው። ስለዚህ እነሱን የሚይዝ ከሆነ that kind of compound is known as inorganic compound ብለው ክላሲፋይ አድርገውት ነበረ ማለት ነው። so basically ምንድነው ማወቅ ያለብን ኮምፓውንዶች either organic compound or inorganic compound ተብለው ለሁለት ሊከፈሉ እንደሚችሉ ነው። እንግዲህ ይሄን የከፈሉት በ18ኛው እና በ19ኛው መቶ ክፍለ ዘመን ነው። ዲፔንድ የሆኑበት እንግዲህ ሶርሳቸውን ነው ከሊቪንግ ኦርጋኒዝም መገኘትና ከሊቪንግ ኦርጋኒዝም ውጭ የሚገኝ ብለው but in the modern time እንዴት አድርገው ክላሲፋይ ያደረጉት ኦርጋኒክ እና ኢንኦርጋኒኩ እንዳለ ነው። ግን ኦርጋኒክ ማለት ነው ኢንኦርጋኒክ ማለት ነው አሁን ላይ ምን ብለው እንደከፈሉትም እናያለን። during this early period chemists believed that a special vital force supplied by living organisms was necessary for the formation of organic compound. በአጭሩ ኦርጋኒክ ኮምፓውንድ እንግዲህ ፎርም የተደረገው ከምንድን ነው? ከሊቪንግ ኦርጋኒዝም ነው። ሊቪንግ ኦርጋኒዝም ደግሞ ስፔሻል የሆነ ቫይታል ፎርስ አለ ብለው ያምናሉ ማለት ነው። This concept was proved incorrect in 1828 by the German chemist Friedrich Wöhler. Wöhler heated an aqueous solution of two inorganic compounds, that is the ammonium chloride and silver cyanide, and obtained urea, which is a content of urine. Okay,
ተመልከቱ እንግዲህ አሁን በ18ኛው እና በ19ኛው መቶ ክፍለ ዘመን ኦርጋኒክ ማለት ከሊቪንግ ኦርጋኒዝም የሚገኝ ነው ተብሏል። ኢንኦርጋኒክ ደግሞ ከነን ሊቪንግ ወይም ከሚነራሎች የሚገኝ ነው ብለው ነው የከፈሉት። ይህ ሐሳብ ግን በ1828 አንድ የጀርመን ኬሚስት ፍሬድሪች ዎለር የሚባል ኬሚስት ፕሩቭድ አደረገው ኢንኮሬክት እንደሆነ ማለት ነው። ወይም ባጭሩ ይሄን ሐሳብ ኢምፕሩቭ አደረገው ማለት ነው። አሻሻለው ወይም ላይ የነበረውን ሐሳብ ዲስፕሩቭ አደረገው እንደማለት ነው። ኦኬ አሁን 1828 ስንተኛው መቶ ክፍለ ዘመን ነው ካል ኦልሞስት 19ኛው አጋማሽ እየተጠጋ ነው። 1850ውን the mid 19th century ነው የሚባለው። ስለዚህ በ19ኛው መቶ ክፍለ ዘመን አጋማሽ አካባቢ ማለት እንችላለን። ስለዚህ በዛ ነው ዲስፕሩቭ የተደረገ ቀደም የነበረው ሐሳብ ማለት ነው። እንዴት ነው ዲስፕሩቭ የተደረገው? የዎለር የተባለ ኬሚስት አሞኒየም ክሎራይድ እና ሲልቨር ሳይናይትን ምን አደረገ? ሂት አደረጋቸው ወይም በሙቀት እንዲቀልጡ አደረጋቸው። ሁለቱም አሞኒየም ክሎራይድም ሲልቨር ሳይናይትም ምንድናቸው? ኢንኦርጋኒክ ኮምፓውንድ ናቸው። ከነን ሊቪንግ ማተር የሚመደቡ ናቸው። ሂት ስናረጋቸው ግን ምን ማግኘት ቻል? ዩሪያ የሚባለውን ነገር አገኘ። ዩሪያ ማለት ኮንተንት ኦፍ ዩሪን የሆነ ዩሪን ነገር የያዘ እንደማለት ነው። ዩሪያ የማታውቁ ሰዎች ካላችሁ ገጠር አካባቢ ገበሬዎች ለማዳበሪያነት የሚጠቀሙት ኬሚካል ነው። ዩሪያ እና ዳፕ የሚባል አለ። ለምሳሌ እህል እንትን ሲዘሩ የሚጠቀሙት ማለት ነው። ያ ማለት ጤፍ ሲዘሩ ሊሆን ይችላል ኦር ባቄላ ኦር ስንዴ ኦር something like that እሱን ነገር ሲዘሩ ለማዳበሪያነት የሚጠቀሙት ኬሚካል ነው እንግዲህ ዩሪያ እና ዳፕ የሚባለው። ስለዚህ ፍሬድሪክ ዎለር ለመጀመሪያ ጊዜ ዩሪያን ምን አደረገ? ፕሮዲዩስ ማድረግ ቻለ ማለት ነው። ኬሚካል ሪአክሽኑ ይሄን ይመስላል። አሞኒየም ክሎራይድ ማለት ይሄ ነው and ሲልቨር ሳይናይት ማለት ደግሞ ይሄ ነው። ሁለቱን ምን አደረጋቸው? ሂት አደረጋቸው ማለት ነው። በአንድ ላይ አድርጎ ሪአክት እንዲያደርጉ አደረገ ማለት ነው። ፋይናሊ ያገኘው ኮምፓውንድ ይሁት አሞኒየም ሳይናይት ፕላስ ሲልቨር ክሎራይድን አገኘ። ሲልቨር ክሎራይድ አሞኒየም ሳይናይትን እዚህ ጋር ያገኘውን አሞኒየም ሳይናይት በሂት ምን አለው? ሂት አደረገው ማለት ነው። ሂት ሲያደርገው ምን አገኘ? ይሄን ኮምፓውንድ አገኘው። ይሄ ኮምፓውንድ ምን ይባላል? ዩሪያ ይባላል። ወይም በሌላ ስትራክቸር ሲጻፍ H2NC ዳብል ቦንድ ኦክሲጅን አለን እዚህ ላይ ሲንግል ቦንድ NH2 ቦንድ ምንድነው? ዳብል ቦንድ፣ ሲንግል ቦንድ፣ ትሪፕል ቦንድ የሚለው ነገር ምናልባት ወደ ታች ካለን ያለን ከሌለ ቀጣይ ክላስ 9ኛ ክፍል ወይም 10ኛ ክፍል ሊኖር ስለሚችል በዛ ታዩታላችሁ። ዳብል ቦንድ፣ ሲንግል ቦንድ፣ ትሪፕል ቦንድ ምናምን ይባላል። ስለዚህ እንደዚህ ነው ስትራክቸሩ እንደምታዩት ሞለኪውላር ስትራክቸሩ ማለት ነው። ስለዚህ ይሄ ምን ይባላል? ዩሪያ ይባላል ወይም ይሄኛው ዩሪያ ይባላል ማለት ነው። ዩሪያ ግን is an organic compound። ዩሪያ ምንድነው? ኦርጋኒክ ኮምፓውንድ ነው። Soon other chemists have successfully synthesized organic compound from inorganic starting material። እንግዲህ ስታርቲንግ ማቴሪያል ወይም ሮ ማቴሪያላችን ኢንኦርጋኒክ ኮምፓውንድ በማድረግ የተለያዩ ኦርጋኒክ ኮምፓውንድ ሲንተሳይዝ ማድረግ ቻሉ ማለት ነው ሌሎች ኬሚስቶች። As a result, the vital force theory was completely abandoned። እንግዲህ vital force ማለት ከሊቪንግ ማተር የሚገኝ ፎርስ ነው ተብሏል። እሱ ነገር ስቶፕ አደረገ ወይም እንዲቀር ተደረገ ወይም ዲስፕሩቭ ተደረገ ማለት ነው በኋላ። The term organic and inorganic continue to be used in a classification of compounds, but the definition of these terms no longer reflect their historical origin. All organic compounds contain carbon and hydrogen along with other possible elements such as oxygen, nitrogen, sulfur, halogen, and phosphorus, except dioxides of carbon, carbonate, hydrogen carbonate, cyanide, and cyanide. አይታችኋል። in modern time እንግዲህ ኦርጋኒክ ኮምፓውንድን ዲፋይን ያደረጉበት ወይ ከዚህ ቀደም ከሊቪንግ ማተር የሚገኝ ብለን ነበረ ኦርጋኒክ ኮምፓውንድን ዲፊኒሽን የሰጠ ነው። but nowadays ኦርጋኒክ ኮምፓውንድ ማለት ካርበን እና ሃይድሮጅን የያዘ ምንድነው? ኮምፓውንድ ነው። ከካርበን እና ሃይድሮጅን በተጨማሪ ምን ሊይዝ ይችላል? ኦክሲጅንን ሊይዝ ይችላል፣ ናይትሮጅን ሊይዝ ይችላል፣ ሰልፈር ሊይዝ ይችላል፣ ሃሎጅንን ሊይዝ ይችላል፣ ፎስፈረስ ሊይዝ ይችላል። but ካርበን እና ሃይድሮጅን ግን is a mandatory or ግዴታ ነው ማለት ነው። ነገር ግን ካርበን ያለው በሙሉ ምንድነው? ኦርጋኒክ ነው ማለት አይቻልም። ለምሳሌ እዚህ ላይ ኦክሳይድስ ኦፍ ካርቦን is not organic,
ካርቦኔት፣ ሃይድሮጅን ካርቦኔት፣ ሳይናይድ እና ሳይናይድ እነዚህ ከኢንኦርጋኒክ ነው የሚመደቡት፣ ኦርጋኒክ አይደሉም። ምናልባት እዚህ ላይ ለምሳሌ ኦክሲጅን ኦፍ ኦክሳይድስ ኦፍ ካርበን ስንል ካርበን ሞኖክሳይድ ሊሆን ይችላል፣ ኦር ካርበን ዳይኦክሳይድ ሊሆን ይችላል። አሁን ካርበን ስለያዘ ኦርጋኒክ ልንለው አንችልም። ካርቦኔት ለምሳሌ CO3 ማለት ነው ካርቦኔት፣ ሃይድሮጅን ካርቦኔት፣ ሳይናይድ የሚባሉ ነገሮች ከኢንኦርጋኒክ ነው የሚመደቡት እንጂ ኦርጋኒክ አይደሉም ይለናል ማለት ነው። When we come to inorganic compound, inorganic compounds are compounds consist of mineral constituent of the earth or generally found in non-living things. Look, እንግዲህ inorganic የምንላቸው ሚነራሎችን የያዙ ስፔሻሊ ከመሬት ውስጥ የሚገኙ ወይም ባጭሩ ለሊቪንግ ቲንግን የያዘ ማለት ነው። By the way, inorganic compound in the early 18th and 19th century define የተደረገበትም ወይ ይሄ ነው ከነን ሊቪንግ ቲንግ የሚገኝ ብለነው ነበረ። ስለዚህ የኢንኦርጋኒክ ኮምፓውንድ ዴፊኒሽን እንዳለ ነው ማለት እንችላለን። The term inorganic compound refers to all compounds that do not contain carbon. Okay? Inorganic compound ስንል ምን ያልያዘ ማለት ነው? ካርበን ያልያዘ። Also carbon dioxide, carbon monoxide, carbonate and hydrogen carbonate are carbon containing compound which are classified as inorganic compound. እዚህ ጋር እንግዲህ inorganic compound ስንላቸው ምን ማለት ነው? All compounds that do not contain carbon. ስለዚህ inorganic compound የምንላቸው ሁሉም ካርበንን ያልያዙ ኮምፓውንዶች በሙሉ ከኢንኦርጋኒክ ይመደባሉ። ከዛ በተጨማሪ ቅድም ላይ ኤክሴፕት ብለን ይሄድናቸው እዚህ ጋር ማለት ነው እነ ካርበን ዳይኦክሳይድ፣ ካርበን ሞኖክሳይድ፣ ካርቦኔት፣ ሃይድሮጅን ካርቦኔት are carbon containing compounds which are classified as inorganic compound. ስለዚህ እዚህ ጋር ካርበን containing compound ሆነውም ከኢንኦርጋኒክ የሚመደቡ አሉ ማለት ነው። ለምሳሌ ኦክሳይድስ ኦፍ ካርበን እንላቸዋለን እዚህ ጋር ያሉትን ኦክሳይድስ ኦፍ ካርበን። ስለዚህ እነዚህ ከኢንኦርጋኒክ ይመደባሉ። ነገር ግን ካርበንን ያልያዘ ማንኛውም ኮምፓውንድ ከማን ነው የሚመደበው? ከኢንኦርጋኒክ ኮምፓውንድ እንመድበዋለን ማለት ነው። ስለዚህ this is an introduction part for this unit. The second most important topic is organic compound. እንግዲህ ኮምፓውንድን በሁለት ከፍለናል፣ ኦርጋኒክ and inorganic ብለን ከፍለናል። ሰው አሁን ላይ ኦርጋኒክ ኮምፓውንድስ ምንድናቸው የሚሉ ነገሮችን እናያለን ማለት ነው። The first one is here hydrocarbon. Hydrocarbon ምን ማለት ነው? hydrocarbon A hydrocarbon is a compound that contains only carbon atom and hydrogen atom. እንግዲህ hydrocarbon ስንል እዚህ ላይ hydro and carbon የሚል ነገር አለ። ሃይድሮ ማለት ሃይድሮጅን ነው፣ ካርበን ማለት ካርበን ነው። ስለዚህ ሃይድሮጅን ኤንድ ካርበን አተምን ብቻ ሚይዝ ማለት ነው ሃይድሮካርበን ስንል። compounds that contain only the carbon atom and hydrogen atom is called hydrocarbon. Hydrocarbon is divided into three large classes, that is the alkane, the alkyne and the alkane. ስለዚህ ኦርጋኒክ ኮምፓውንዶች ሃይድሮካርበኖች በስንት እንከፍላቸዋለናል? በአልኬን አልካን፣ አልኪን እና አልካይን። እንግዲህ ANE, ENE and YNE ነው ልዩነታቸው። አልካንስ፣ አልኬንስ፣ አልካይንስ። So the first one is alkanes. Alkanes are hydrocarbons that have a general formula CnH2n+2. Look, CnH2n+2 general formula ካለው that hydrocarbon is called the alkane, where N is the number of carbon atoms present and which is equals to 1, 2, 3 እያለ ይቀጥላል ማለት ነው። ስለዚህ እዚህ ጋር አንድን ስንከት ሃይድሮጅን ስንት ይሆናል? 2 + 2 4 ይሆናል ማለት ነው። ስለዚህ CH4 እንለዋለን ማለት ነው። ኦኬ For example, the molecular formula of the first 4 alkanes are C1H2 times 1 + 2, that is CH4, which is called the methane, and C2H2 times 2 + 2, which is C2H6. እንግዲህ ለካርበን 2 ስንሰጥ ሃይድሮጅን 6 ይሆናል ማለት ነው። ኤቴን እንላለን። ኤቴን and
3 ስሰጥ ደግሞ C3H2 times 3 plus 2 which is 3 plus C3H8 which is propane. And when I give 4 for carbon, that is C4H2 times 4 plus 2 which is C4H10 that is butane እንላለን ማለት ነው። ስለዚህ methane, ethane, propane and here butane ብለን የመጀመሪያ አራቱን አልካኖች መዘርዘር እንችላለን ማለት ነው። ስለዚህ ኬሚካል ፎርሙላቸውን ልንይዝ ይገባል። CnH2n+2 ነው። ኦኬ when we compare the formula of CH4 and C2H2 or C2H6 and C3H8, they differ by the carbon, one carbon and 2 hydrogen atom or CH2. እንግዲህ እያንዳንዱ አሁን ሲሪየሱ ልዩነታቸው በCH2 ነው። CH2 ግሩፕ ተመልከቱ። ያ ማለት ምን ማለት ነው? ለምሳሌ እዚህ ላይ CH4 አለኝ፣ እዚህ ላይ C2H6 አለኝ፣ እዚህ ጋር C3H8 አለኝ፣ እዚህ ጋር ደግሞ C4H10 አለኝ። ስለዚህ ሲሪየሱ ወይም ተከታታይነታቸውን ይዤ ልዩነቱን ሳስበው CH2 ያክል ነው ዲፈረንሱ። ያ ማለት CH4 plus CH2 ባረገው C2H6 ይሰጠኛል። C2H6 ላይ CH2 ብደምርበት C3H8 ይሰጠኛል። C3H8 ላይ ደግሞ CH2 ብደምርበት C4H10 ይሰጠኛል። ስለዚህ ልዩነታቸው CH4 ግሩፕ ከሆነ ወይም ባጭሩ ሜታላይን ግሩፕ ይባላል ልዩነታቸው እንግዲህ። ስለዚህ ልዩነታቸው በH2 በCH2 ከሆነ ምን ልንለው እንችላለን? ይሄን ሲሪየስ ለው ከዚህ ጋር አለ a family of compounds in which each member differ from the next by one methylene, that is CH2 groups, called homologous series ይባላል። homologous series. homo in group in Greek means the same as እንደማለት ነው። the same as. The member of the homologous series are called homologous እንለዋለን። አይታችኋል እዚህ ጋር ምን መሰላችሁ ፖይንቱ? የካርበን ነምበሩን አንድ እየጨመርንበት ስንሄድ ያ ማለት CH4, C2H6, C3H8, C4H10 እያለ እንግዲህ C1, C2, C3, C4 እያልን እንሄዳለን። የH ቫልዩ ደግሞ 4, 6, 8, 10, 12 እያለ ይሄዳል። ዲፈረንሱን ስናስበው በሁለት ተከታታይ አልካኖች መካከል ያለውን ዲፈረንስ ስናየው CH2 ነው። CH2 ይሄ ግሩፕ ምን ይባላል? ሜታላይን ግሩፕ ይባላል። ሜታላይን ግሩፕ። ስለዚህ ሁለት ካርበን አተሞች or simply compound ወይም ባጭሩ ሃይድሮካርበን ማለት እችላለሁ ዲፈረንሳቸው በCH2 ከሆነ ወይም በሜታላይን ግሩፕ ከሆነ those two compounds or hydrocarbons are said to be homologous series እንላቸዋለን። homologous series እንግዲህ አንደኛው ሜምበር ከሚቀጥለው ሜምበር ጋራ በCH2 የሚለያይ ከሆነ homologous series እንለዋለን። ሜምበሩን ደግሞ በሙሉ ሜምበሩ ምን ይባላል? homologous ይባላል። የሆሞሎገስ ሲሪየሱ ሜምበር homologous እንለዋለን ማለት ነው። ያ ማለት CH4 C2H6 C3H8 C4H10 C5H12 እያለ የሚሄደው ሲሪየስ ሆሞሎገስ እንለዋለን እንደማለት ነው። ሁለተኛ ላይ የምናገኘው ደግሞ አልኪን ነው። አልኪን ማለት እንግዲህ ከላይኛው የሚለየው ENE ነው የሚጨምረው ያኛው ANE ነው። Alkenes are hydrocarbons that have a general formula CnH2n where n is the number of carbon atoms present. n starts from 2, 3, 4, 5, 6 እዚህ ጋር 2 የሚለውን አስተካክሉ 2, 3, 4 ከሁለት ነው የሚጀምረው ማለት ነው። For example, the molecular formula of the first three alkanes are C2H2 times 2 which give us C2H4, C3H2 times 3 which is C3H6 and C4H2 times 4 which is C4H8 respectively. የመጀመሪያው እንግዲህ C2H4 ያለው ምን ይባላል? C3
C3 H6 ያለው ምን ይባላል? C4 H8 ያለው ምን ይባላል? the first 3 ነው የሚለው። ኦኬ እንግዲህ ቀደም ላይ ምን ብያችኋለሁ? ሜታን ኦኬ ሜታን ቡቴን ፕሮፔን ቡቴን ብያችሁ ነበር። አሁን ላይ ደግሞ ተሲቱ ነው የሚጀምረው። ከሲቱ ነው የሚጀምረው ከሲዋን አይደለም። ስለዚህ ስማቸው እያንዳንዱ ወርታች አለ። ኤታይሊን ቡታይሊን ፕሮፓይሊን and ቡታይሊን እንለዋለን። 4 ካርበን ሲይዝ ቡታይሊን ቡታይን፣ 3 ካርበን ሲይዝ ፕሮፔን፣ 2 ካርበን ሲይዝ ኤቴን፣ መጨረሻ ላይ ኤንኢ ነው የሚሆነው። 1 ካርበን ሲኖረው ግን ሚቴን ነው የሚባለው ብያቸዋለሁ እላይ ማለት ነው። ስለዚህ ስያሜያቸው ወርታች ይኖራል ወይም ኖሜንክሌቸር የሚላለ ስም አሰጣጥ እንዴት እንደሆነ እናያለን ማለት ነው በዛው። ዜን መጨረሻ ላይ የምናገኘው ደግሞ አልካይን ነው YNE። አልካይን ሳር ሃይድሮካርበን ዛት have a general formula CnH2n-2። አሁን ጀነራል ፎርሙላቸውን በቀላሉ መያዝ ትችላላችሁ። መጀመሪያው ላይ CnH2n+2 ነበረ። ከዛ ቱን አስወገደና CnH2n ብቻ አደረገ። ከዛ ሶስተኛው ላይ ስንመጣ CnH2n-2 አደረገ ማለት ነው። where n starts from 2 3 4 እያለ ይቀጥላል። for example the formulas of the first 3 alkynes are C2H2 times 2 minus 2 which is C2H2, C3H2 times 3 minus 2 which is C3H4, C4H2 times 4 minus 2 which is C4H6 respectively. ስለዚህ ኤታይሊን አይታችኋል? ኤታይን ማለት ነው YNE ነው። ኤታይን ፕሮፔን እና ቡቴን YNE ነው። ሳውንዱ ይን የሚል ነው ያለው። ENE ሲሆን ደግሞ ኢን፣ ANE ሲሆን ደግሞ አን። አሁን ለምሳሌ የቴን ብንወስድ ካርበን ነምበሩ 2 ያለው የመጀመሪያው ላይ አልካን ከሆነ ኤቴን፣ ከዛ ኢቲን፣ ከዛ ኤታይን። እንግዲህ ሳውንዱ ይለያያል ማለት ነው። ሰው እዚህ ጋር ኖሜንክሌቸር አለን ኔሚንግ ማለት ነው። እንዴት አድርገን ነው ስያሜ የምንሰጣቸው? ቅድም እንደነገርኳችሁ ስያሜ ያሰጣጡ እታች አለ ብያችሁ ነበረ። ይሄው ኖሜንክሌቸር ኦር ኔሚንግ አለን ማለት ነው። ኦኬ ስለዚህ ኖሜንክሌቸር ማለት ኔሚንግ ማለት ነው ባጭሩ። here the name of hydrocarbon is derived from the number of carbon atom present, that is a prefix, and ending it containing the suffix. The name of the alkane, alkene, alkyne end with the suffix ane, ene and yne respectively. እንግዲህ ምን አለን ይለናል? ሁለት አይነት ነገሮች አሉን። prefix and suffix የሚባል ነገር አለ። prefix ምንድነው? suffix ምንድነው? pre ማለት ቀድሞ የሚመጣ እንደማለት ነው። ቀድሞ የሚመጣ and suffix ስንል እዚህ ጋር በኋላ የሚመጣ ማለት ነው። ስለዚህ as a suffix የመጀመሪያው ግሩፕ ወይም የመጀመሪያው ላርጅ ግሩፕ ane አለው አልካን የምንለው ማለት ነው። ሁለተኛው አልኪን የምንለው ene አለው እንደ suffix and ሶስተኛው yne አለው። So what does it mean prefix and what does it mean suffix? A prefix indicates the number of carbon atom. number of carbon atom indicate የሚያደርግ ነው prefix የምንለው ቀድሞ የሚመጣ ስያሜ ማለት ነው። suffix የምንለው ደግሞ ግሩፑን ወይም ፋንክሽናል ግሩፑን የሚጠቁምልን ነው። A suffix indicates the type of functional group present in the molecule or in the type of hydrocarbon ይለናል። I hope it is clear. ካልሆነም እዚህ ጋር ቴብል ስላለ እናያለን በደንብ። prefix commonly used to indicate 1 to 10 carbon atom ከ1 እስከ 10 ካርበን አተም ያላቸውን ሃይድሮካርበኖች ለመጥቀስ የተጠቀምነው ምን አለ? prefix አለን ማለት ነው እዚህ ጋር። so እዚህ ጋር ቴብሉን እንግዲህ እንደምታዩት number of carbon atoms አለን እዚህ ጋር number of carbon atom እንግዲህ ቴብሉ ወደ ታች የሚወርዳል 1 2 3 4 5 6 7 8 9 10 ይሄ number of carbon atom ወይም የካርበኑ ብዛት ነው።
ካርበን ነምበር 1 ሲኖረው ወይም አንድ ካርበን ያለው ፕሪፊክሱ ወይም ቀድሞ የሚመጣው ስያሜ ሜት የሚል ነው። ኤምቲኢ 2 ሲሆን ኢት፣ 3 ሲሆን ፕሮፕ፣ 4 ሲሆን ቡት፣ 5 ሲሆን ፔንት፣ 6 ሄክስ፣ 7 ሄፕት፣ 8 ኦክት፣ 9 ናን and 10 ዴክ የሚል ስያሜ ይሰጠዋል ማለት ነው። ይህ እንግዲህ ምኑ ነው? ፕሪፊክሱ ነው። ሰፊክስ ደግሞ እንደነገርኳችሁ አልካን ከሆነ ኤኤንኢ ይጨመርበታል። ለምሳሌ ሚት አንድ ኤኤንኢ ይጨመርበታል ማለት ነው። ሚታን፣ ኢታን፣ ሄክሳን፣ ፕሮፓን ኦኬ እያልን ስያሜ እንሰጠዋለን ማለት ነው። ለምሳሌ write the name of the alkane CH4 C3H8 የነዚህን ስም ጻፉ እስኪ ይላል። CH4 contain one carbon atom, so we use the prefix met የሚለውን ፕሪፊክስ እንጠቀማለን። ለምን? አንድ ካርበን አተም ብቻ ስላለው ማለት ነው። ኤምቲኢ እንጠቀማለን ማለት ነው። ኤምኢቲኤችን ማለት ነው። and add a suffix ane mit plus ane, thus the name of CH4 is ቡታን ይሆናል ማለት ነው። ቡታን። ስለዚህ ቀላል የሆነ ስያሜ አሰጣጥ ነው ወይም ስም አሰጣጥ ነው እንደምታዩት እዚህ ጋር። C3H8 contains 3 carbon atoms, so we use the prefix prop and adding the suffix ane. Prop plus ane, the surname of C3H8 becomes propane. አይታችኋል እንግዲህ እዚህ ላይ የተሰጡት ፕሪፊክስ ላይ የካርበን ነምበራቸውን መሰረት ባደረገ አንድ ሲሆን ሜት፣ 2 ሲሆን ኢት፣ 3 ሲሆን ፕሮፕ እያል እንደሰየምናቸው እዚህ ጋር ቀለል ባለ መልኩ ነው ስያሜያቸውን የምንሰጠው ወይም ስም የምንሰጣቸው ማለት ነው። Example 2, write the name of the alkane C2H4 and C4H8. አሁን ይሄ ደግሞ the second large group ነው። አልኬን ENE ያለው ነው። ሰፊክሱ ENE C2H4 ሁለት ካርበን ያለው ምንድነው ብለናል? እዚህ ጋር ኢት ነው ብለናል። ነገር ግን አልኪን ስለሆነ ግሩፑ መጨረሻ ላይ ሰፊክስ ምንድነው የምንጨምረው? ENE እንጨምራለን ይለናል። C2H4 contains 2 carbon atom, so we use the prefix it and adding the suffix ENE, then it plus ENE which is 18 ይሆናል ማለት ነው። 18 ስለዚህ የዚህ ኮምፓውንድ ስም 18 ይሆናል። C4H8 ሲሆንስ ተመሳሳይ ነው። ካርበን ነምበሩ 4 ስለሆነ ቡት የሚል ፕሪፊክስ እንጠቀማለን። ከዛ ENE መጨመር ቡቴን ይሆናል ማለት ነው። አሁን ደግሞ ሶስተኛው ግሩፕ ላይ ስንሄድ አልካይል ላይ C3H4 C4H6 አሁን እዚህ ላይ 3 ካርበን አተም ስላለ ፕሮፕ ነው የምንጠቀመው። እዚህ ጋር ደግሞ ቡት ነው የምንጠቀመው። ዜን እንደ ሰፊክስ YNE መጨመር ነው። ስለዚህ ፕሮፓይን ኤንድ ቡታይን አይታችኋል። YNE ነው የጨመርኩ YNE። ስለዚህ ስያሜ አሰጣጡ እጅግ በጣም ቀላል ነው። ከኛ የሚጠበቀው ምንድነው? አንደኛ ሶስቱ ግሩፖች የመጀመሪያው ANE የሚል ሰፊክስ እንዳለው፣ ሁለተኛው ግሩፕ ደግሞ ENE የሚል ሰፊክስ እንዳለው፣ ሶስተኛው YNE የሚል ሰፊክስ እንዳለው መገንዘብ ይኖርብናል። ከዛ በተጨማሪ ነምበር ኦፍ ካርበን አተማቸው ከ1 እስከ 10 ያሉትን እዚህ ጋር ለምሳሌ መያዝ አለብን። አንድ ካርበን ነምበር ሲኖረው ፕሪፊክስ ወይም መጀመሪያ ላይ የሚጻፈው ሜት መሆኑን፣ 2 ሲኖረው ኢት፣ 3 ፕሮፕ፣ ከዛ ቡት፣ ፔንት፣ ሄክስ፣ ሄፕት፣ ኦክት፣ ኖን እና ዴክ የሚለውን ነገር መያዝ ይጠበቅባቸዋል ማለት ነው። ይሄ ነገር በአሁኑ በአዲሱ ትምህርት ካሪክለም ነው የመጣ እንጂ ከዚህ ቀደም እዚህ አልነበረም። 10ኛ ክፍል ላይ ነው ኦርጋኒክ ኤንድ ኢንኦርጋኒክ ኮምፓውንድ ኬሚስትሪ ላይ ያለ ማለት ነው። ስለዚህ ምናልባት ድጋሚ እዛ ላይ ልትማሩ ትችላላችሁ ማለት ነው ካልተቀየረ። ሌላኛው ደግሞ ዩዝ ኦፍ ኮመን ኦርጋኒክ ኮምፓውንድ። የኮመን ኦርጋኒክ ኮምፓውንድ ጠቀሜታዎች ምን ናቸው? Many organic compounds are very useful in our daily life. Some important organic compounds and their use are described in the following section. ስለዚህ ጠቀሜታቸው ምንድነው የሚለውን ነገር የምናይበት ሴክሽን ነው ማለት ነው አሁን ላይ። የመጀመሪያው ሚቴን ነው። ሚቴን CH4. Methane is used primarily as a fuel for cooking, heating, and generating electricity.
ስለዚህ የሚቴን ጠቀሜታ ምንድነው? እንደ ማገዶነት ያገለግላል፣ እንደ ሙቀት ምንጭነት ያገለግላል፣ ኦር ኤሌክትሪሲቲን ጀነሬት ለማድረግ እንጠቀምበታለን ማለት ነው። Methane is mainly a substitute biogas that is used as a domestic fuel. እንግዲህ ሚቴን የምንለው ባዮጋዝ የምታውቁት ሆነ ባዮጋዝ ማለት ይሄ ምንድነው የሚባለው የእንስሳት ጽድጃን በመጠቀም ሂትን ጀነሬት የማድረግ ስራ የሚሰራ ነው ባዮጋዝ የምንለው ማለት ነው። ስለዚህ እዛ ላይ የሚገኘው ጋዝ ነው ሚቴን የሚባለው ማለት ነው። ስለዚህ ያ ጋዝ ለምንነት ያገለግላል? ለምግብ ማብሰያነት ያገለግላል፣ ኦር ሌላ ለምን ያገለግላል? ለሂት ጀነሬት ለማድረግ እንጠቀምበታለን። ኢቭን ኤሌክትሪሲቲን ጀነሬት ለማድረግ እንጠቀምበት እንችላለን ማለት ነው። The next important compound or hydrocarbon compound is the propane, C3H6, and the butane. The mixture of propane and butane is compressed as a moderate pressure and stored in a steel cylinder. ሁለቱ እንግዲህ በአንድ ላይ በስቲል ሲሊንደር ያ ማለት በብረት ከተሰራ ሲሊንደር ኮምፕረስ ተደርገው ይቀመጣሉ። እዚህ ጋር ኮምፕረስ የሚደረጉት ለምንድን ነው ከተባለ because they are gases. ጋዝ ከሆነ ኮምፕረስ መደረግ ይችላል፣ መታመቅ ይችላል። በት ሶሊድ እና ሊኩዊድ ግን ኮምፕረስ መደረግ አይችሉም። ኢንኮምፕረሲብል ይባላሉ ሶሊድ እና ሊኩዊድ ማለት ነው። በት ጋዝ is compressible. ኮምፕረሲብል ስለሆነ በሲሊንደር ኮምፕረስ አድርገን እናስቀምጣቸዋለን። It's marked as a bottled gas and commonly known as butta gas. It is mainly used for cooking and heating. እንግዲህ ፕሮፔን እና ቡቴን በአንድ ላይ ታምቀው በሆነ ኮንቴነር ውስጥ ይቀመጡና ቡታ ጋዝ የሚል ስያሜ ይሰጣቸዋል። ለምንድነው ቡታ ጋዝ የተባሉት? ቡቴን የሚባለውን ጋዝ ስለያዙ እኮ ነው። ምናልባት በቤታችሁ እሱ ነገር ሊኖር ይችላል። ለምግብ ማብሰያነት ነው የሚያገለግለው። መብራት ሲጠፋ ለምግብ ማብሰያነት። ስለዚህ እሱን በመናቃጣጥልበት ጊዜ አንድም በክብሪት ጭረን ልናቃጥለው እንችላለን። መብራት ካለ ደግሞ የሆነ ከመብራት ጋር ኮኔክት ይሆናል። ከዛ ልክ እንዲያዝ ማድረግ እንችላለን። በቀላሉ ለምግብ ማብሰያነት የምንጠቀመው ነው። ብዙ ጊዜ ታምቆ እስከ 12 ኪሎ ግራም ድረስ እኔ ያየሁት ለምሳሌ 12 ኪሎ ግራም ያክል ፕሮፔንን የያዘ ሲሊንደር አይቻልም። እንግዲህ ጋዝን ኮምፕረስ እያደረግ እስከ ከፍተኛ ያ ማለት እንግዲህ ጋዝ ተመልከቱት 12 ኪሎ ግራም ያክል ጋዝ ማለት ምን ያክል ኮምፕረስ እንደተደረገ ወይ ምን ያክል ለታመቀ ነው የሚያመላክተው። ስለዚህ ባጭሩ ፕሮፔን እና ቡቴን በአንድ ላይ አመቀን ቡታ ጋዝ እንለውና ለምን ያገለግላል ይለናል? ለምግብ ማብሰያነት ያገለግላል እንላለን ማለት ነው። ሌላኛው ሃይድሮካርበን ደግሞ ሚታይን ነው። ዋኤን ያለው ማለት ነው። C2H2. One of the main use of ethane, I mean እዚህ ጋር ethane ነው። Ethane is to produce oxyethylene flame, which is used in the cutting and welding of steel and iron. እንግዲህ ለመበየጃነት ወይም ለዌልዲንግ ነው የሚያገለግለው ማለት ነው። ኢታይን የተባለው ሌላኛው ሃይድሮካርበን ማለት ነው። እንደምታዩት እዚህ ላይ ኦክሲታይሊን ቶርች አሁን የምታዩት ተመልከቱ። ይሄ ቶርች ኦክሲታይሊን ይባላል። ኦክሲታይሊን አገልግሎቱ ምንድነው? ለዌልዲንግ ነው ወይም ለካቲንግ ነው የምንጠቀመው ማለት ነው። ሌላኛው ደግሞ ኢታኖል ነው። ኢታኖል ማለት ኢታይል አልኮል ነው። ኢታኖል እንግዲህ most of the time ልታውቁት ትችላላችሁ። ኢታኖል አልኮል ነው። ኢታኖል is used in the intoxication ingredient of many alcoholic beverages such as beer, wine, ጠላ፣ ኡዞ፣ ጠጅ። ኦኬ እነዚህ ነገሮች ምን እንዳይሆኑ intoxication እንዳይበከሉ ወይም ልክ ከብክለት ለመከላከል ነው የሚያገለግልና nowadays ethanol mixed with petrol is used as a fuel. እንግዲህ በዚህ ጊዜ ደግሞ ኢታኖል የተባለውን አልኮል ከፔትሮል ጋር በመቀላቀል እንደ ፊውል እየተጠቀምነው እንገኛለን። most of the time ለመኪና ፊውሎች እየተጠቀምንበት ያለበት ጊዜ ላይ ነው ያለነው። It is also used for the production of acetic acid and in hospitals and clinics for clinic wound. ቁስልን ለማጽዳትም እንጠቀምበታለን ኢታኖል ማለት ነው። ስለዚህ ይህ አልኮል ለብዙ ነገሮች ሊጠቅም ይችላል። ኢታኖል ስንል ለምሳሌ ምናልባት ፀጉር ቤት ላይ ማየታችሁ ሊሆን ይችላል። የሆነ ከለሩ እንደ ፒንክ አይነት ከለር ያለው በሃይላንድ ነገር ወይም በፕላስቲክ ጠርሙስ ነገር የሚቀመጥ ነው። ምናልባት ማታውቁት ከሆናችሁ ማለት ነው። ስለዚህ ይህ ኢታኖል እንግዲህ ለዚህ ጥቅሞች ይውላል ማለት ነው። ሌላኛው ደግሞ ኢታኖይክ አሲድ ነው።
ወይም አሴቲክ አሲድ። ኢታኖይክ አሲድ እንግዲህ ላይ ኢታኖል አሲድን ለማምረት እንጠቀምበታለን ብለናል። ዩዝድ ቱ ፕሮዳክሽን ኦፍ አሴቲክ አሲድ ብለናል። ስለዚህ ኢታኖይክ አሲድ ምን ይባላል? አሴቲክ አሲድ እንለዋለን። So table vinegar containing 4% to 8% of acetic acid. Vinegar is used as a food flavoring agent. እንግዲህ ቪንገር የምንለው ልክ እዚህ ላይ ያለው ነው። ተመልከቱት፣ እዚህ ስዕሉ ላይ እንደምታዩት ነው። ምግብ አሪፍ የሆነ ፍላቨር እንዲኖረው ወይም ጥሩ የሆነ መዓዛ እንዲኖረው የሚያደርግ ኤጀንት ነው። is also used as a disinfectant. ዲስኢንፌክታንት ማለት ልክ በሽታን ለመከላከል እንደምንጠቀምበት ወይም የተለያዩ ጀርሞችን ለማስወገድ የምንጠቀምበት አይነት ነው። For use in preventing vegetable or pickling, it typically ranges up to 80%. ኦኬ፣ የተለያዩ ቬጂቴብሎችን ወይም አትክልቶችን ፕሪዘርቭ ለማድረግ ወይም ሳይበላሹ እንዲቆዩ ለማድረግ እስከ 18% ያክል ኢታኖይክ አሲድ ልንጠቀም እንችላለን ይለናል ማለት ነው። ስለዚህ እዚህ ጋር የተዘረዘሩት በሙሉ ምኖች ናቸው ማለት ነው? የሃይድሮካርበን ጠቀሜታዎች ናቸው። እዚህ ጋርም ፎርማሊን የሚባል ሌላ አለ። ፎርማሊን በዛው የስዕሉ ምንድነው? አዲንግ ኦፍ ቬንገር ይለናል። ቬንገር ነው ይሄ እንግዲህ። ቬንገር እንግዲህ ምንድነው ብለናል? ከ4 እስከ 8% የሚሆነው አሲቲክ አሲድ የያዘ ነው ብለናል። ፉድ ፍላቨር እንዲኖረው ለማድረግ ያስችላል ብለናል። ወደ ፎርማሊን ስንመጣ when a formaldehyde is dissolved in water, it is called formalin ይባላል። ፎርማልዲሃይድ የሚባል ሌላ ሃይድሮካርበን አለ። ምናልባት ወደታች ካለ የምናየው ይሆናል፣ ወይም እዚህ ከሌለ 10ኛ ክፍል እንዳልኳችሁ ይኖራል ፎርማልዲሃይድ። ስለዚህ በውሃ ዲዞልቭ ሲሆን ምን ይሰጠናል? ፎርማሊን ይሰጠናል። ፎርማሊን contains 40% by volume of formaldehyde። እንግዲህ ፎርማሊን የሚባለው ኮምፓውንድ 40% የሚደርስ ፎርማልዲሃይድን ይዟል ይለናል። Formalin is used for the preservation of biological specimens because it makes a protein hard and insoluble. አይታችኋል እንግዲህ የዝን ጠቀሜታ ደግሞ ባዮሎጂካል ስፔሲሜን ማለት ስፔሲሜን ስንል እንግዲህ ምናልባት በማይክሮስኮፕ ሊታዩ የተፈለጉ ወይም ለሆነ ስራ ለባዮሎጂካል ምርምር የተፈለጉ ነገሮች ማለት ነው እንግዲህ ስፔሲሜን ስንል። ስለዚህ እነዚህን ፕሪዘርቭ ለማድረግ ይጠቅመናል። እንዴት ነው ፕሪዘርቭ የሚያደርገው ካል because it makes a protein and hard and insoluble። ፕሮቲኑን ሃርድ ያደርግና ሃርድ ከሆነ ደግሞ ኢንሶሉብል ይሆናል። ኢንሶሉብል ከሆነ ደግሞ ፕሪዘርቭ ሆኖ ይቆያል ይለናል። ስለዚህ የፎርማሊን ጠቀሜታ ይሄ ነው። ጀነራሊ እንግዲህ እዚህ ጋር እጅግ በጣም ጠቃሚ ከሚባሉት ሃይድሮካርበኖች መካከል ሜቴን አለ፣ ፕሮፔን ቡቴን አለ፣ ኢታይን አለን፣ ኢታኖል ወይም ኢታይል አልኮል አለን፣ ኢታኖይክ አሲድ ወይም አሴቲክ አሲድ፣ እዚህ ጋር ደግሞ ፎርማሊን አለን ማለት ነው። ስለዚህ ጠቃሚ ከሚባሉት ሃይድሮካርበኖች መካከል ጥቀሱ ብንባል እንደዚህ አድርገን እነዚህን ነገሮች መዘርዘር እንችላለን ማለት ነው። ኔክስት ላይ ደግሞ የምናገኘው እንግዲህ ኢንኦርጋኒክ ኮምፓውንድስ ነው። ኢንኦርጋኒክ ኮምፓውንድ እንግዲህ በሰከንድ ፓርት ነው የምናየው። ነገር ግን የተወሰነ ሰፋ ያለ አይዲያ ስላለው ትንሽ ስለ ኢንኦርጋኒክ ኮምፓውንድ ኢንትሮዳክተሪ ፓርት ወይም ኢንትሮዳክሽን ፓርት እናይና ይህን ክላስ እንጨርሳለን ማለት ነው። እንግዲህ እስካሁን ስናይ የነበረ ስለ ኢንትሮዳክሽን ፓርት ፎር ዲስ ዩኒት ኢን አዲሽን ቱ ዳት ስለ ኦርጋኒክ ኮምፓውንድ ሞስት ኦፍ ዘ ታይም ስለ ሃይድሮካርበን ነበር ስናይ የነበረው። አሁን ላይ ደግሞ ኢንኦርጋኒክ ኮምፓውንድ ምንድነው? ከኢንትሮዳክሽናችን እንደተረዳ ነው ኢንኦርጋኒክ ኮምፓውንድ ማለት ካርበን የሚባል ኮምፓውንድ ያልያዘ ያልያዘ ነገር ግን አንዳንድ ካርበን ያዙ። ለምሳሌ ኦክሳይድ ኦፍ ካርቦኔት የሚባሉ ወይም ኦክሳይድ ኦፍ ካርበን የሚባሉት ከኢንኦርጋኒክ ኮምፓውንዶች ውስጥ ይመደባሉ። ላይ ዲፋይን ስናደርግ የምታስታውሱ ከሆነ ኢንኦርጋኒክ ኮምፓውንድ ምንድነው? ኦርጋኒክ ኮምፓውንድ ምንድነው? ኦርጋኒክ ኮምፓውንድ ማለት ሃይድሮጅን እና ካርበንን የያዘ ነው ብለናል። ነገር ግን ኦክሳይድ ኦፍ ካርበን ከኦርጋኒክ አይመደብም፣ ራዘር ከኢንኦርጋኒክ ነው የሚመደቡት ብለንም አይተናል። ስለዚህ በዛው ነው። ምናልባት ዲፊኒሽኑ ድጋሜ ካለ እዚህ ላይ ልናየው እንችላለን። እዚህ ጋር የተጠቀሱት በሙሉ እዚህ መተዋቸው እንዳለ at the end of this topic ወይም this main content ምን ልናውቅ እንደተፈለገ የተጠቀሱ ነገሮች ናቸው። Here inorganic compound can be classified into 4 groups according to their composition። እንግዲህ በኮምፖዚሽናቸውና በፕሮፐርቲያቸው መሰረት ኢንኦርጋኒክ ኮምፓውንዶች በአራት ይከፈላሉ።
Those are dioxide, acid, base and salt. አይታችኋል? ኢንኦርጋኒክ ኮምፓውንድ በስንት ይከፈላሉ? በአራት። ዲፔንድ የሚሆነው በምን ነው? ምንን መሰረት አድርገን ነው በአራት የከፈልናቸው ካል ኮምፖዚሽናቸው ወይም ስሪታቸውንና ፕሮፐርቲያቸውን ወይም ባህሪያቸውን ማለት ነው። ስለዚህ oxides, acids, bases and salts. The first one is the oxide. Oxides are binary compounds containing oxygen and any other element. ባይናሪ ኮምፓውንድ ማለት ሁለት ኤሌመንቶችን የያዘ ማለት ነው። ሁለት ኤሌመንቶችን ያም ራሱ ኤሌመንቱና ኦክሲጅኑ ማለት ነው። ስለዚህ ምን ይፈጥርልናል? ኦክሳይድ ኤሌመንት ፕላስ oxygen which give us oxide. Some common example of oxides are water, that is hydrogen and oxygen. Look, hydrogen oxide ማለት ነው። water እንግዲህ እዚህ ጋር oxides of water ማለት ነው። Look, some common examples of oxides are water or oxides of water ማለት እንችላለን። simply H2O እንደማለት ነው። carbon dioxide CH2, lime ያ ማለት ካልሲየም ኦክሳይድ CaO, rust or iron oxide ማለት ነው። ይሄ ዝገት የምንለው ማለት ነው። ስለዚህ እነዚህ some example of oxides የሚባሉ ናቸው። ያ ማለት ማንኛውም ኤሌመንት ከኦክሲጅን ጋር ሪአክት ሲያደርግ የሚፈጥረው ነገር ምንድነው ካልን ኦክሳይድ ነው። that oxide may be either metallic oxide or non-metallic oxide ሊሆን ይችላል። ስለዚህ እዚህ ጋር types of oxide የሚለው ላይ እናየዋለን ማለት ነው። Most oxides are classified as metallic oxide and non-metallic oxides. Metallic oxides are a binary compound containing only metals and oxygen. እንግዲህ አንዴ ረጋ ብላችሁ አዳምጡኝ። ኦክሳይድ ማለት አንድ ኤሌመንት ከኦክሲጅን ጋር ሪአክት ሲያደርግ የሚፈጥረው ኮምፓውንድ ማለት ነው። Depending on the type of element, the oxide can be classified into either metallic or non-metallic. The type of element ስላችሁ element may be either metallic or non-metallic. ምናልባት ከዚህ ቀደም 7ኛ ክፍል ይሆን አላቅም 8ኛ ክፍል ስለ ኤሌመንት ስንማር ነበረ። ስለ ኮምፓውንድ ስለ ኤሌመንት ኤሌመንት በሁለት ይከፈላል። ሜታሊክ ኤሌመንት እና ነን ሜታሊክ ኤሌመንት ብለን በሁለት ከፍለነው ነበረ። sometimes ለሶስት ይከፈለውና ሜታሎይድ የሚል ይጨመርበታል። ያ ማለት በሜታልና በነን ሜታል መካከል ያለ ማለት ነው። ስለዚህ ኤሌመንቶች ሜታሊክ እና ነን ሜታሊክ ይባላሉ። ሜታሊክ ኤሌመንቶች ከኦክሲጅን ጋር ሪአክት ሲያደርጉ የሚፈጥሩት ሜታሊክ ኦክሳይድ፣ ነን ሜታሊክ ኤሌመንቶች ደግሞ ከኦክሲጅን ጋር ሪአክት ሲያደርጉ ወይም ሲቀላቀሉ እንኳን ማለት አይቻልም because ቅልቅል ኬሚካላዊ ፕሮፐርቲ ወይም ባህሪ ስላልሆነ ስለዚህ ነን ሜታሎች ከኦክሲጅን ጋር ሪአክሽን ሲፈጥሩ ወይም ማጸግብሮ ሲፈጥሩ ነን ሜታሊክ ኦክሳይድ ፎርም ያደርጋሉ። so የመጀመሪያው ሜታሊክ ኦክሳይድስ are binary compounds containing only metals and oxygen. ሜታል እና ኦክሲጅን ብቻ ነው ያዙት። ባይናሪ ስንል እንግዲህ ባይ ማለት ባለ ሁለት ማለት ነው። ሁለት ኤሌመንት የያዘ ማለት ነው። ያም ኤሌመንት እዚህ ላይ እንደምታዩት ሜታሉና ኦክሲጅኑ ነው ማለት ነው። ስለዚህ ሜታል ፕላስ ኦክሲጅን ሜታሊክ ኦክሳይድ ይሰጠናል። so ለምሳሌ ካልሲየም ኦክሳይድ ካልሲየም ሜታል react with oxygen, ሶዲየም ሜታል ሶዲየም ኦክሳይድ ማለት ነው። ሶዲየም ሜታል react with oxygen which gives us sodium oxide. Aluminum metal react with oxygen which gives us aluminum oxide. Magnesium metal react with oxygen which gives us magnesium oxide. ሌሎችም በተመሳሳይ። ስለዚህ ሜታሊክ ኦክሳይድ እንግዲህ ሜታል ከኦክሲጅን ጋር ሪአክት ሲያደርግ የሚፈጥረው ኮምፓውንድ ነው ማለት ነው። The other one is non-metallic oxides. Non-metallic oxides are binary compounds like that of metallic oxide and containing only non-metal and oxygen. non-metal እና ኦክሲጅንን ብቻ ይዛሉ። ስለዚህ ሁለት ነገሮችን ብቻ ስለያዙ they are called binary compounds ይባላሉ ማለት ነው። non-metal plus oxygen which give us non-metallic oxide. For example, nitrogen oxide, hydrogen oxide or simply water, carbon dioxide, sulfur dioxide, sulfur trioxide are common example of non-metallic oxide. እንግዲህ ነን ሜታል ናቸው። እዚህ ላይ ናይትሮጅን ነን ሜታል ነው፣ ሃይድሮጅን ነን ሜታል ነው፣ ካርበን ነን ሜታል ነው፣ ሰልፈር ነን ሜታል ነው። ከኦክሲጅን ጋር ሪአክት ሲያደርግ የፈጠረው ደግሞ ነን ሜታሊክ ኦክሳይድ ነው ማለት ነው።
ስለዚህ ኦክሳይድን በሜታል እና ነን ሜታል ብለን በሁለት ልንከፍለው እንችላለን። ነገር ግን ክላሲፊኬሽኑን ስናይ ይሄ ብቻ አይደለም ይለናል። Others are also classified as acidic and basic oxide depending on their property and behavior. ፕሮፐርቲ እና ቢሄቪየራቸውን መሰረት አድርገው ደግሞ ኦክሳይዶች ምን ሊሆኑ ይችላሉ? አሲዲክ ወይም ቤዚክ ሊሆኑ ይችላሉ። የአሲዳዊ ባህሪ ካላቸው they are said to be acidic oxide። የቤዛዊ ባህሪ ካላቸው ደግሞ they are said to be basic oxide ብለን እንከፍላቸዋለን ማለት ነው። ኦኬ Acidic oxides are oxides that react with water to form acid or acidic solution. እንግዲህ acidic oxide የምንላቸው ምንድናቸው? ብዙ ጊዜ ነን ሜታሊክ ኦክሳይዶች ናቸው acidic oxide የሚባሉት ብዙ ጊዜ ማለት ነው። እነዚህ ኦክሳይዶች ከውሃ ጋር ሪያክት ሲያደርጉ አሲድ ፎርም የሚያደርጉ ከሆነ ወይም acidic solution ፎርም የሚያደርጉ ከሆነ ነው acidic oxide የምንላቸው። They are mostly non-metallic oxide ናቸው ይለናል እንደነገርኳችሁ። Some example of acidic oxides are sulfur dioxide, phosphorus oxide, carbon dioxide are example of acidic oxide because when we react those oxides with water, they can give a sulfuric acid, phosphoric acid, and carbonic acid. And the other group of oxide is the basic oxide. Basic oxides are oxides that react with water to form bases or basic solution. They are mostly metallic oxide. Some example of basic oxides are sodium oxide, lithium oxide, calcium oxide, magnesium oxide. Those are said to be a basic oxide, and most of the time they are metallic oxide. And when metallic oxide react with water, they bring or they can give a base or a basic solution. እንግዲህ ቤዝን የምናገኘው ሜታሊክ ኦክሳይድ ወይም ቤዚክ ኦክሳይድን ከውሃ ጋር ሪያክት በማድረግ ነው ማለት ነው። ስለዚህ የቤዝ እና የአሲዲክ ኦክሳይድ ወይም የሜታሊክ እና ነን ሜታሊክ ኦክሳይድ ይሄን ይመስላል። ባጭሩ የኦክሳይድ ክላሲፊኬሽን ይሄን ይመስላል ማለት ነው። ስለዚህ ከዚህ በላይ ብዙ አንሄድም፣ እዚህ ጋር እናቆማለን። ቀጣይ ፕሮፐርቲ ኦፍ ኦክሳይድስ ከሚለው ጀምረን እስከ መጨረሻ ድረስ በፓርት 2 እንማማራለን ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በድጋሚ ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ አብሮነታችሁን እንድትገልጹልኝ በአክብሮት ጠይቃለሁ ማለት ነው። በቀጣይ ክላስ እስከምንገናኝ ድረስ መልካም ሁሉ ያብዛላችሁ። ባይ ባይ።